ነው ጤፍ እንጀራ ለመጋገር ከዛ ይሄን ጤፍ እንጨምራለን ከዛ በኋላ በቀጣጣ እናቦካለን ማለት ነው ስናቦካው በደንብ ማሸት አለብን ጤፉ ሁን በቃ ውሃ ጨምረን በደንብ እናጠብነውና እናስቀምጣለን ማለት ነው። በደንብ እናጠብነውለን። ይሄ በዚህ ሁለት ኩባያ ገብስ ሁለት ኩባያ ገብስ በዚህ ደግሞ አንድ ማንኪያ በቆሎ ዱቄት ማለት ነው የበቆሎ ዱቄት ከዛ በኋላ ከዚህ ከተወካው ጤፍ እርሾ እንወስዳለን ለገብሱና ለበቆሎ ማውኪያ ማለት ነው። አሁን ይሄንን ለውሰን በቀዝቃዛ ውሃ እናቦካለን ማለት ነው። ያርገን ያድራል ማለት ነው ተወቁት ያድራል ነው ውሃ ማለት ነው ቀረራ እየጨመረ ነው እንትን ያለ ማለት ነው ይሄን ደፍተን ስናበቃ ነው ታውቃ ይሄንን ትላንትና የተወቀው ገብስ እና በቆሎ ውስጥ ይቀላቀላል ማለት ነው አምን ጊዜም የሚቦካው የሚቀጠነው በቀዝቃዛ ውሃ ነው የሚሰራ ሁሉ ነገሩ እና አሁን ጤፉ ሶስተኛ ቀን ነው በሁለተኛው ቀን ገብስና በቆሎ ነው ተስተካክላላችሁ ካደረጋችሁት በኋላ 2 ሰዓት ያክል 3 ሰዓት ያክል ተጠበቃችሁ መጋገር ብቻ ነው